ሰላም እንድትሰነበታችሁ ዛሬ በ2016 የኢንተራንስ ፈተና መተናል። ኢንተራንስ ፈተና ላይ ቡክሌት 250 እናያለን ማለት ነው። እነዚህ ጥያቄዎች የ2016 ላይ በጂኦግራፊ ትምህርት ላይ የነበሩ ጥያቄዎች ናቸው ማለት ነው። የቻልነውን ያክል አይተን የተወሰኑት ሌሎቹ በቴሌግራም አታችን ማድረግላችሁ ይሆናል። የቴሌግራም ሊንኩ ዲስክሪፕሽን ቦክስ ላይ የምታገኙት ይሆናል ማለት ነው። ያው መልሶቹ ከዚሁ ላይ የተሰሩ ኤክስፕላኔሽን ያላቸው ናቸው። ለዛ ነው እዚህ ላይ የተሰሩት ለናንተ እንዲመቻችሁ ቴሌግራም ላይ ሰጣዩ ከነ ኤክስፕላኔሽኑ እንድታዩ ተብሎ የተሰሩ ናቸው እና መልሶቹ ከጥያቄዎቹ ስር መልሶቹ ይኖራሉ ማለት ነው። የመጀመሪያው ጥያቄ ምንድነው የሚለው which soil types of Africa have high humus content ይላል። አፍሪካ ውስጥ ካሉ ሶይሎች ሃይ የሆነ የሂውመስ ወይም ደግሞ የብስባሽ ኮንተንት ያለው የትኛው ነው የሚለው ኤ ፌራሶል፣ ቢ ሊዚሶል፣ ሲ ፍሉቪሶል፣ ዲ ኒቶሶል ይላል። መልሱ ያው ምንድነው ማለት ነው ዲ ላይ ያለው ነው ማለት ነው። ኒቶሶልስ are one of the soil type found in the humid climate region in Africa በአፍሪካ humid የሆነ ወይም ደግሞ ቀዝቃዛ የሆነ እና ደግሞ በብዛት በፎረስት የተሸፈኑ አካባቢ ላይ የሚገኝ የሶይል አይነት ነው ማለት ነው። ይሄ ኒቶ ሶይል የምንለው ማለት ነው። ሁለተኛ ጥያቄ which statement explains the size of the African population የአፍሪካን ፖፑሌሽን ሳይዝን ኤክስፕሌን የሚያደርግልን የትኛው ነው የሚለው ኤ is more populous than ኖርዝ አሜሪካ ከኖርዝ አሜሪካ ሞስት ፖፑለስ ነው ይላል። ትክክል ነው። is the third populous continent ሶስተኛ የዓለም ፖፑለስ ኮንቲኔንት ነው ይላል። ትክክል አይደለም ማለት ነው። ሲ has 2/3 of the world population የወርልድ ፖፑሌሽን 2/3 ነው ይላል። ይሄም ትክክል አይደለም ማለት ነው። ዲ has half of the population of Oceania የኦሺኒያ ፖፑሌሽን half ይሆናል ይላል። ኦሺኒያ ላይ እንደው ሞር ለጥናት የሄዱ ወይም ደግሞ ለሪሰርች ምናምን የሄዱ ሰዎች እንጂ እንደዚህ በብዛት የሚኖር ህብረተሰብ የለም ማለት ነው። እና መልሶ ምንድነው ማለት ነው ኤ ላይ ያለው ትክክለኛ መልስ ይሆናል ማለት ነው። Africa is more populous than the northern America and Africa has a population of almost 1 billion 1 billion population as a mid of 2009. The northern America has the total population is 341 million ነው ወይም ደግሞ በጣም ይበልጣል ማለት ነው የአፍሪካ ፖፑሌሽን እና መልሱ የሚሆነው ኤ ላይ የሚሆነው ነው ማለት የአፍሪካን ፖፑሌሽን ሞር የሚገልጽልን ኤ ላይ ያለው ነው ማለት ነው። ሶስተኛ which one describes the population characteristics of South Africa compared to the other region ከሌላ ሪጅን ሳውዝ አፍሪካ ፖፑሌሽንን ወይ ሳውዝ አፍሪካ አካባቢ የሚገኙ ፖፑሌሽን ዲስክራይብ የሚያደርጋቸው የትኛው ነው የሚለው ኤ ሎስት ላይፍ ኤክስፔክታንሲ ሎስ የሆነ ላይፍ ኤክስፔክታንሲ አላቸው ይላል። ቢ ሃይስ ናቹራል ኢንክሪዝ፣ ሲ ሎስ ኢሚግሬሽን፣ ዲ ሃይ ክሩድ ዴዝ ሬት ይላል። መልሱ ምንድነው ማለት ነው ዲ ላይ ያለው መልስ ይሆናል ማለት ነው። ወይም ደግሞ ከፍተኛ የሆነ የሞት መጠን ያለበት አካባቢ ነው ማለት ነው። አራተኛ which one of the following describes the sex structure of African population የአፍሪካን ፖፑሌሽን ሴክስ ስትራክቸር ወይም ደግሞ የወንድና የሴት ሬሽዮ ማለት ነው። ሴክስ ስትራክቸር የምንለው ያንን እንዴት ነው የሚለው ነገር የትኛው ነው ዲስክራይብ የሚያደርግልን የሚለው ነገር እናያለን። ኤ ኢን ሰብሳራ አፍሪካ the sex ratio is below the world means ከወርልድ አቨሬጅ የሰብሳራ አካባቢ ያሉ ሴክስ ሬሽዮ ቢሎው ነው ወይም ደግሞ ከወርልድ አቨሬጅ ቢሎው ነው ይላል። ቢ ዩጋንዳ there is a balanced number of male and female ዩጋንዳ ላይ የወንድና የሴት ቁጥር ባላንስድ ነው ይላል። ኤ ትክክል ነው ትክክል አይደለም ወይም ደግሞ ባላንስድ የሆነ እኩል አይደሉም ማለት ነው። ሲ the sub-Saharan Africa there more males than female በሰብሳራ አካባቢ ላይ ሜል ይበልጣል። ይሄ እንደውም በሰብሳራ አካባቢ ላይ ከፍተኛ የሆነ የሴቶች ቁጥር ነው ያለው ማለት ነው። ይሄ ትክክል አይደለም ማለት ነው። ሌላኛው ዲ
in Guinea the number of females births exceeds the number of male ነው ይላል። ይሄም ትክክል መልሱ ኤ ላይ ያለው ነው። እዚህ ጋር ምንድነው የወንዶች ቁጥር ከሴቶች ቁጥር ያነሰ ነው ማለት ነው። ወይም ከሌላው ዓለም ላይ ከአቨሬጁ ሬሾ ቢሎ ነው። ያ የሆነበት ምክንያት በዛ አካባቢ ላይ የተለያዩ ወንዶች ምናምን በጦርነት በተለያዩ ከባድ ስራ ምናምን ስላለ በዛ ምክንያት የወንዶች ቁጥር እንዲያንስ አድርገዋል ማለት ነው። In Sub-Sahara, the sex ratio is below the world means, which less than 98%. That's the number of male is slightly less than the number of female. number of male ቁጥር ከሴቶቹ ያነሰ ነው ማለት ነው። አምስተኛ which one of the following is the main advantage of migration in receiving country? ለሪሲቪንግ ካንትሪ ዲስአድቫንቴጅ የማይግሬሽን ዲስአድቫንቴጅ ምንድነው? ኤ ካልቸራል ኢንቴግሬሽን፣ ይሄ አድቫንቴጅ ነው። የካልቸር የባህል አንድነት እንዲፈጠር ያደርጋል። ቢ ሪዲዩስ ላበር ሾርቴጅ፣ ላበር ሾርቴጅን ሪዲዩስ ያደርጋል ይላል። ላበር ሾርቴጅን ሪዲዩስ እንዲሆን ያደርጋል ይላል። ይሄ ትክክል ነው። ሲ ኢትኒክ ቴንሽን ያመጣል ይላል። ዲ ደግሞ ራሻል ኢንተራክሽን ያመጣል ይላል። ይሄ ቴንሽን ነው የሚፈጥረው ወይም ደግሞ በዛ አካባቢ ላይ የተለያዩ ኢትኒክ ግሩፖች በተፈጠሩ ቁጥር ያንን ነገር ወደ ቴንሽንነት ወደ ውጥረትነት እያሻገረው ይሄዳል ማለት ነው። መልሱ ሲ ላይ ያለው ነው ማለት ነው። ስድስተኛ ጥያቄ which statement describes the concept of economic development? ኢኮኖሚክ ዴቨሎፕመንት ኮንሴፕቱ ዲስክራይብ የሚያደርግልን የትኛው ነው የሚለው። አሁን መጀመሪያ ስለ ኢኮኖሚክ ዴቨሎፕመንት እና ስለ ኢኮኖሚክ ግሮዝ ግዴታ ማወቅ ያስፈልጋል ማለት ነው። ኢኮኖሚክ ዴቨሎፕመንት የምንለው ሞር ኳሊቲ ላይ ፎከስ የሚያደርግ ለምሳሌ ያንን አካባቢ የትምህርት፣ የጤና፣ የኤሌክትሪክሲቲ ወይም ደግሞ ያለን ላይፍ ኮንዲሽናችንን ማስተካከል ወደ ኳሊቲነት ማምጣት ይሄ ኢኮኖሚክ ዴቨሎፕመንት እንለዋለን ማለት። ኢኮኖሚክ ግሮዝ ማለት ሞር ኮንሰርን የሚያደርገው ኳንቲቲን ነው። አንድ ነገር ላይ መጨመር፣ ፕሮዳክቲቪቲን ኢንክሪዝ ማድረግ፣ ኢምፕሩቭመንት ማምጣት ይሄ ኢኮኖሚክ ግሮዝ እንለዋለን ማለት ነው። ያንን ቤዝ አድርገን ኢኮኖሚክ ዴቨሎፕመንት ዲስክራይብ የሚያደርግልን ስቴትመንት የትኛው ነው የሚለው። ኤ ኢንክሪዝ ኢን ዘ አማውንት ኦፍ ቶታል አግሪካልቸር ፕሮዳክሽን፣ ቶታል አግሪካልቸር ፕሮዳክሽንን ኢንክሪዝ ማድረግ። ይሄ አሁን ኳንቲቲ ነው የሚገልጽልን፣ ዝም ብሎ ቁጥር ነው፣ ኳሊቲ የለም። አሁን ዝም ብሎ ማምረትን መጨመር ምርት መጨመርን እንጂ ኳሊቲን ቤዝድ ያደረገ አይደለም። ቢ ኢምፕሩቭ ዘ ሊቪንግ ኮንዲሽን ኦፍ ዘ ፒፕል፣ የፒፕልን ሊቪንግ ኮንዲሽንን ኢምፕሩቭ ማድረግ ማስተካከል። ለምሳሌ ቅድም እንዳልኳችሁ በጤና በምግብ በተለያየ ነገር የሰው ልጅ ህይወትን ማስተካከል፣ ሊቪንግ ኮንዲሽኑ የኑሮ ሁኔታውን ማስተካከል ይሄ ኢኮኖሚክ ዴቨሎፕመንት ነው ማለት ነው። ሲ ኢንክሪዝ ዘ ቶታል አማውንት ኦፍ ማኑፋክቸሪንግ ጉድ፣ ዲ ፕሮግረስ ኢን ዘ ፕሮሰስ ኦፍ ኢንዱስትሪያል ዶሜስቲክ ፕሮዳክት ይላል። መልሱ ቢ ላይ ያለው ይሆናል ማለት ነው። ኢኮኖሚክ ዴቨሎፕመንት ኢዝ መልቲ ዳይሜንሽናል ፕሮሰስ ዛት ኢንቮልቭ ኖት ጀስት ግሮዝ ኦፍ ኢኮኖሚክ ኢንዲኬተር፣ ብቻ ምን አይደለም ኢኮኖሚክ ኢንዲኬተር አይደለም ማለት ነው። በት ኦልሶ ኢምፕሩቭመንት ኦቨር ኦል ሊቪንግ ስታንዳርድ፣ በሁሉም ነገር ማደግ ስንችል ኦፍ ዘ ላይፍ ኦፍ ዘ ፒፕል ኢንክሉዲንግ ፋክተር ላይክ ሃይ ኢንከም፣ ቤተር አክሰስ ቱ ሄልዝ ኬር፣ ኤዱኬሽን፣ አዘር ሶሻል ሰርቪስ፣ በእነዚህ ሁሉ ያደግን ስንሆን ኢኮኖሚክ ዴቨሎፕመንት ተፈጠረ ወይም ደግሞ መጣ ይባላል ማለት ነው። ሰባተኛ which one of the following is good opportunity for development of African continent of the availability of African development good opportunity የሚለው ነገር ምንድነው ነው የሚለው። ኤ skilled labor power፣ ቢ political stability፣ ሲ foreign allied aid and loan፣ ዲ abundant natural resource ይላል። መልሱ ዲ ላይ ያለው abundant natural resource በከፍተኛ ሁኔታ ለአውሮፓ፣ ለአሜሪካ፣ ለተለያዩ ሀገራቶች ፎር ሮ ማቴሪያል ወይም ደግሞ ለኢንዱስትሪ የሚሆኑ የጥሬ እቃዎች ሙሉ የሚመረተው ወይም ደግሞ የሚወጣው ከአፍሪካ ነው ማለት ነው። ያ አፍሪካ የማደግ ተስፋ አላት ማለት ነው። የራሷን ሪሶርስ ራሷን ዋይዝሊ ዩዝ ማድረግ ከቻለች ማለት ነው። ስምንተኛ which one shows agricultural production of Africa? agricultural production of Africa ሾውን የሚያደርገን ወይም ደግሞ የሚያሳየን የትኛው ነው የሚለው። ኤ Africa is rich in tropical crop demand and the world market። B the continent produce huge amount of temperate zone crop። C it is dominated by production of commercial crop። D it is mainly carried out through ኢሪጌሽን ሲስተም ይላል። መልሱ ኤ ላይ ያለ ነው። ሪች ትሮፒካል ክሮፕ ኤንድ ዲማንድ ዘ ወርልድ ማርኬት ነው የሚለው። ሌሎቹ የአፍሪካን እንትን ኤክስፕሌን የሚያደርጉ አይደሉም ማለት ነው። መልሱ የትኛው ነው ማለት ነው? ኤ ላይ ያለው ትክክለኛ መልስ ይሆናል ማለት ነው። ኤ ላይ ያለው ነው ማለት ነው።
ሌላኛው ዘጠነኛ በምናይበት ጊዜ the effects of latitude on ecosystem diversity ነው የሚለው A increase as we go from equator to pole B decrease from the pole toward the equator C remain similar however we go mainly due to the effects of latitude D decrease gradually when we travel from the equator to tundra ነው የሚለው መልሱ ዲ ነው ማለት ነው ከኢኩዌተር ተነስተን ወደ ቱንድራ በሄድን ቁጥር ናቹራል ሪሶርስ ኢኮሲስተሞች ዲክሪዝ እያደረጉ ነው የሚሄዱት ማለት ነው መልሱ ምንድነው ማለት ነው ዲ ላይ ያለው ትክክለኛ መልስ ይሆናል ማለት ነው ሌላኛው አስረኛ ጥያቄ which statement refer to trends of population growth the world population growth trend statement refer የሚያደርግልን የትኛው ስቴትመንት ነው የሚለው A the total number of the population was about 4 billion beginning of the 1900 በ1900 የዓለም population 4 ቢሊዮን ነበር ይላል B the population was quite low before 5000 BC mainly because of war and use of contraceptive B አይሆንም ሲጀመር በዛን ጊዜ contraceptive የሚባል ነገር አልነበረም C rapid population growth was recorded for the first time when the human started domestic animal ይላል ይሄ ትክክል አይደለም ማለት ነው ይሄኛው ነው ማለት ነው ትክክል C ላይ ያለው ትክክለኛ መልስ ነው ማለት ነው D ምንድነው የሚለው the population has been constantly increased in 5000 BC because of economic diversification ይላል መልሱ ትክክለኛ የሚሆነው የትኛው rapid population growth was recorded the first times when the humans started domestic animal የሚለው ነገር ይሄ እንደ ዶሜስቲክ አኒማል እንደ ዶሜስቲክ እንትን አንድ ላይ ሂዩማን መኖር ሪከርድ ማድረግ ሲጀምር ወይ ደግሞ የሰው ልጅ መኖር ሲጀምር ያ ለመጀመሪያ ጊዜ ፖፑሌሽንን ግሮዝ እንዲመጣ አድርጓል ማለት ነው ይሄ ትክክለኛን የፖፑሌሽን እንትንን የሚገልጽልን ነው ማለት ነው 11ኛ which physical factor positively influence the distribution of human population positively influence የሚያደርገው የትኛው ነው A expansion of industrial development B optimum temperature and rainfall C high natural increase of human population D high relief with very high humidity ነው የሚለው ያው መልሱ B ላይ ያለው ነው ማለት ነው ኦፕቲመም የሆነ ቴምፕሬቸር ካለ ሰው ከፍተኛ የሆነ የሰው ቁጥር እንዲኖር ያደርጋል ማለት ነው በዛ አካባቢ ላይ ያው በዲስትሪቢዩሽን ላይ ከፍተኛ የሆነ ተጽዕኖ ያደርጋል ማለት ነው 12ኛ which one of the following describes the level of urbanization in Africa በአፍሪካ level of urbanization ምን ይመስላል የትኛው ነው ዲስክራይብ የሚያደርግልን ነው የሚለው አፍሪካ has higher urban population than developing region B developing region have higher urban population than the world average See Japan has the highest percentage of population D Europe has the second highest percentage of urban population ነው የሚለው መልሱ C ላይ ያለው ጃፓን ከፍተኛ የሆነ የአርባን ፖፑሌሽን ካላቸው ሀገራቶች መካከል የመጀመሪያው ናት ማለት ነው Among the following zones of Ethiopia which one is densely populated የሆነ ኤሪያ ወይም ደግሞ ከፍተኛ የሆነ በአንድ ቀበሌ ራሱ ከ30 ሺህ ምናምን ገጠር ቀበሌ ላይ የሚኖሩበት አካባቢ የትኛው ነው ወይም ደግሞ ዴንስሊ የሆነ ጥቅ ብለው የሚኖሩበት አካባቢ ላይ የትኛው አካባቢ ነው የሚለው ኤ ሐረርጌ ቢ ጌዲኦ ሲ አሶሳ ዲ አኝዋክ ነው የሚለው መልሱ ቢ ላይ ያለው ነው ማለት ነው ጌዲኦ አካባቢ ላይ ከፍተኛ የሆነ ፖፑሌሽን ዴንሲቲ አለ ወደ ወላይታ ወደ ይሄ ኢትዮጵያ መሃል አካባቢ ወደ ደቡብ ሆነው ሸዋ አካባቢ የምንላቸው አካባቢ ላይ ከፍተኛ የሆነ የፖፑሌሽን ዴንሲቲ የሚገኝባቸው ቦታዎች ናቸው ማለት ነው what will happen by 2013 the current population growth rate of Ethiopia continue in the same trends ምን ይፈጠራል በ2030 ኢትዮጵያ population growth the same trendን እያደገ ቢሄድ ነው የሚለው the size of the population will be quadruple B the population density will remain the same C the population will be evenly distributed across the country D the population will exert pressure of available infrastructure ይላል መልሱ ዲ ላይ ያለው ትክክለኛ መልስ ነው ማለት ነው 15ኛ which economic system criticize along the same groups to accumulate huge wealth and play decisive role in the economy ነው የሚለው
ኤ ኮማንድ፣ ቢ ፍሪ ማርኬት፣ ሲ ሚክስድ ትራዲሽናል ነው የሚለው። ይሄኛው አንድን ሰው የሆነን ግለሰብን የራሱን እንደፈለገ ንብረት እንዲያከማች እድል የሚሰጠው የኢኮኖሚ ሲስተም አይነት ፍሪ ማርኬት ኢኮኖሚ ሲስተም እንለዋለን ማለት ነው። በአጠቃላይ እነዚህ በጣም ብዙ ናቸው። ብዙ ደቂቃዎች ስለሚፈጁ እናንተ ይሄን ከነ ኤክስፕላኔሽኑ ስላለ እናንተ በቴሌግራም ላይ ይሄን አታች አደርግላችኋለሁ። ቴሌግራም ላይ ታነቡታላችሁ ማለት ነው። እና ስለነበረን ጊዜ አመሰግናለሁ። ቀጣይ በሌላ ቪዲዮ እንመለሳለን።